በወላይታ ዞን አበላ አበያ ወረዳ አበላ ሲባይ ገብረች ማሰልጠኛ ተቋም ውስጥ እንገኛለን። አቶ ታመነ ኃይለ መስቀልና አቶ ገብሬ ገነሙ በዚህ የገብረች ማሰልጠኛ ማዕከል የልማት ሰራተኞች ናቸው። በዚህ ቅጥር ግቢ ውስጥ ለሌሎች ተመሳሳይ ማሰልጠኛዎች ልምድ ማካፈል የሚያስችሉ ግሩም ተሞክሮዎችን አይተናል። በተለይ የአፈር መሸርሸርን በመከላከል ብሎም ያፈር ለምለምነትን በዘላቂነት ለመጪው ትውልድ ለማስተላለፍ በአርሶ አደሩ ሊተገበሩ የሚገባቸው የግብርና ስራዎች በዚህ ግቢ ውስጥ በሰርቶ ማሳየነት እየተገበሩ ይገኛሉ። በቅጥር ግቢው የአካባቢውን አርሶ አደር ባሳተፈ መልኩ ከሚተገበሩ ስራዎች ውስጥ በዚያ ጭር ትምህርታዊ ቪዲዮ የልማት ሰራተኞች ማህበረሰባቸውን ለማስተማር ከሚተገብሯቸው ተግባራት ውስጥ በሰብል ልማት፣ በእንስሳት ልማት እንዲሁም በተፈጥሮ ሀብት ልማት የሚያከናውኗቸውን ተግባራት እንቃኛለን። አብራችሁ ስሜ ታመነ ኃይለ መስቀል ይግለጠው ባላለው በድሮ በሁምቦ ወረዳ በአበላ ሲፓ ባሁኑ በአዲሱ የአበላ አባያ ወረዳ የአበላ ሲፓ ቀበሌ ሞዴል ኤፍቲሲ ተብላ ከ11ዱ ከክልል ኤፍቲሲዎች ሞዴል የሆነች ኤፍቲሲ የአበላ ሲፓ ቀበሌ ኤፍቲሲ ነች። ወይም የአርሶ አደር ገመማ ገበሬዎች ማሰልጠኛ ማዕከል ላይ ነው የምንገኘው። አሁን የተለያዩ ስራዎችን በኤፍቲሲው እንሰራለን፣ ወይም በአርሶ አደር ማሰልጠኛ ማዕከል የተለያዩ ስራዎችን እንሰራለን። በእንስሳት እርባታ በኩል የምንሰራቸው ስራዎች በመኖ በኩል ኤሌፈንት ግራስ፣ ሱዳን ግራስ እና የሱዳን ሳር እና ዲስሞዲየም ለከፍቶች መኖ እናውላለን። በተጨማሪ ደግሞ ንብ በማነብ በኩል በንብ በኬንያ ቀፎ በንብ በኩል እንሰራለን። በተጨማሪ የአንድ ቀን ጫጩት በማምጣት ለአርሶ አደሩ በማሰራጨት 45 ቀን ከደረሱ በኋላ ለአርሶ አደር በማሰራጨት፣ ሌላው ነገር በተጨማሪ ደግሞ ምንድን ነው ለም እንቁላል በማሰራጨትም እየሰራን በእርባታው ዘርፍ እየሰራን መሆኑን እንገልጻለን። ሰብል በኩል የተለያዩትን ቃሪያ፣ ጥቅል ጎመን፣ በቆሎ የተለያዩ ዝርያዎችን እንዘራለን። በዝርያዎችም ሙከራ እናደርጋለን። ተፈጥሮ በኩል ደግሞ የውሃ መያዣ ማቆሪያ አለ። ደግሞ ቤንች ትሬሶች እና ወተር ኮሌክሽን ትረንች ወይም ውሃ ማሰባሰቢያ እነሱ አሉ። ይሄም በተራቆቱ መሬቶች እንዲያገግሙ ምንሰራቸው ስትራክቸሮች የተለያዩ አሉ። ሰብል በኩል የተለያዩትን ቃሪያ፣ ጥቅል ጎመን፣ በቆሎ የተለያዩ ዝርያዎችን እንዘራለን። በዝርያዎችም ሙከራ እናደርጋለን። በቆሎ በኮምፖስትም ሰርተናል። በኢኮግሪንም የተለያዩ ነገሮችን ሰርተናል። ደግሞም በእቀባ እርሻ የተለያዩትን ነገሮችን ሙከራ እየሞከርን ነው። በመኖዎችን መኖ በማባዛትም በኩል እየሰራን ነው። በተለያዩ ነገሮችን በመኖ በሰብል በተፈጥሮ በችግኝ ጣቢያ ለዚ የተለያዩትን ነገሮችን እየሰራን ለአርሶ አደሩ እናደርሳለን። ከኤፍቲሲ ወደ አርሶ አደሩ እንዲሸጋገር እናደርጋለን። አርሶ አደሩም ደግሞ ይሄኛውን እዚህ የተሰራውን ስራ ወደ እሱ ወደ ታች ያወርዳል። ውሸት አይደለም። አርሶ አደሩ እዚህ ጋር ሙሉ ቀን እዚህ ትምህርት ላይ ውሏል። አንድ ቀን ግን በፊት ከተማረው በፊት ካየው እንግዲህ በፊት ሲነገራቸው በጆሮአቸው ይሰሙና ሄደው የድሮዋን የራሳቸውን ይቀጥሉ ነበር። አሁን ግን አየሩም አስተማራቸው፣ ኑሮውም ራሱ አስተማራቸው፣ ከእነም ጭምር ማለት ነው። በቅድመ ዝግጅት እዚህ ጋር የተዘራውን በቆሎ፣ እዚህ ጋር የተዘራውን ማሽላ፣ እዚህ ጋር የተዘራውን ጤፍ፣ ይሄንን የዚሆን ሳር በማየት በእውነት አርሶ አደራችን አሁን በጣም ይሄን ሁሉ ገልብጠን ወደ ማሳችን ካልወሰድን መኖር አንችልም። ፀሐዩም ፀሐይ ነው፣ ድርቁ ድርቅ ነው፣ ረሃቡ ረሃብ ነው። እስከ መቼ ድረስ መንግስትን እያስቸገርን እንኖራለን? ራሳችን በራሳችን ለመቀየር እንሰራለን እያሉ በከፍተኛ ስሜት አስተያየት ሰጥተው ከዚህ ተነሱ። ተጨማሪ ደግሞ የተጎዳ መሬት እንዲያገግም እያደረግን ካሉት ስራዎች አንዱ ከግቢ ውስጥ ኤሌፈንት ግራስ ወይም ዚዮኔ ሳር ይባላል።
በተቆዱ መሬቶች ላይ ከዚህ ወስደን የተቆዳ መሬት እንዲያገግም ያደረግነው እዚ ነው። ደግሞ በውሃ ማሰባሰቢያ ትሬንቾች ላይ በተቆዳ መሬት ላይ ከዚህ እየወሰደን እንተክላለን። ለከፍቶች መኖም ይሆናል፣ ለተለያዩ ነገሮችም ደግሞ መኖነት አልፎም ተርፎም ደግሞ የተጎዳ መሬት እንዲያገግም በተጨማሪ ይረዳናል። ስለዚህ አንድ ለመኖ ይውላል፣ የተጎዳውንም እያገገመ ግቢ ውስጥ በጣም ጥሩ ስራ እየሰራ ያለው እሱ ነው። ዲስሞዲየም አለ በመኖ በኩል፣ በመኖ ዘር በውሃ ማሰባሰብ ላይ እየተከልን ያለው ሱዳን ግራስም በውሃ ማሰባሰብ በኩል በታች በሁለቱ መሀል መሀል ላይ እየተከልን ለከፍቶች መኖ እያደረግን ላሉት እዚህ ላሉት ወይም ሰንኮሎናይዜሽን ከምናደርግ ቀጥታ የምናገናኘው ጀርሲና ሆሊስቴን ስላለ ለነሱ ለምግብነት ይውላል። ዳፋት ማነት በጣ ከላይ መጥቶ እየሸረሸረ የሚወስድበት አካባቢ ነው። ስለዚህ ምን ማድረግ መቻል አለብን የሚለውን ወስነን በዳር በኩል ሁሉም ቦታ በኤሌፈንት ግራስ ወይም በዚሆነ ሳር እንዲያገግም አደረግን። ቦታው አሁን ራሱን እየመለሰ ነው። ሌላው ነገር ለከፍቶችም መኖ እየሰጠ ነው። አርሶ አደሩም ከዚህ ወስዶ የሸረሸረበት ቦታ በቀበሌ ደረጃ አርሶ አደሩ ከዚህ ወስዶ እየተጠቀመ ነው። ስለዚህ ብዙ ጠቀሜታ አለው። የተጎዳ መሬት በማገገም ረገድ ከፍተኛ ጠቀሜታ አለው ለከፍት መኖነት። በተጨማሪ ግቢ ውስጥ ላሉት ለከፍት መኖዎችም በጣም ጥሩ ጥቅም እየሰጠ ያለው የዚሆነ ሳር ነው። እንዲሁም በፒቲሲ ውስጥ እየሰራን ካሉት ነገሮች አንዱ እርግብ አተር ነው፣ ወይም ፒጃምፒ ተብሎ የሚሞከረው ነው። እሱን የተጎዳ መሬትን በማገገም የአፈር ለምነትን እንዲጨምር ወይም ቅጠሉን በመጣል አፈር ለምነትን ይጨምራል። በተጨማሪ ደግሞ ቅጠሉ ለመኖነት ይውላል፣ ለማገዶነትም ጭምር ይውላል፣ ለተለያዩ ነገሮች የሚውል የጥሩ ተክል ሲሆን ለአፈር ለምነት በተጓዳኝ የተጎዱ መሬቶች እንዲያገና እንዲያገግሙ ከማድረግ አንጻር በጣም ከፍተኛ የሆነ ስራ እየሰራ ካሉት ተክሎች አንዱ እርግብ አተር ነው። እርግብ አተር ወይም ፒጃምፒ ይሄኛውን ቅጠል እያራገፈ መሬቱ ላይ ሙሉ በሙሉ እንትን ያደርጋል። የዘነበው ዝናብም መሀል ላይ ከያዘ በኋላ ቦታው እንደገና እንዲያገግምና መሬቱ ጥሩ ይዘት እንዲኖረው ያደርጋል። ይሄ የአፈር ለምነትን ከመጠበቅ አንጻር በጣም ጥሩ ሚና ያለው ተክል ነው። ይህንን ቅጠል ካራገፈ በኋላ መሀል ላይ ጠቅላላ እነዚህ ሲያራግፉ መሀል ላይ እርጥበትን ይጠብቃል። እርጥበትን ከጠበቀ በኋላ የተለያዩ ትሎች እንዲራቡ ያደርጋል። እነዛ ትሎች ደግሞ ወደ ላይና ወደ ታች በመራመድ ብዙ ንጥረ ነገርን እንትን ከማድረግ አንጻር ዝናብ የዘነበውም ዝናብም እዛ ውስጥ ይቀራል እንጂ ሌላ ቦታ የሚሄድበት እንትን የለውም። ይሄኛው ጥሩነቱ ደግሞ ሲደርስ የከፍቶች መኖ ይሆናል። ሲደርስ ደግሞ ለማልበስም መሬት ለማልበስም በጣም ይጠቀሙታል። ስለዚህ ይሄኛው ተክል እጅግ በጣም ወሳኝ የሆነ ተክል ነው። ከኑፍሮም አንጻር ኑፍሮም ይጠቀማሉ። የተኛ ሰው የወለደውንም በዚህ እንደሚያርሱ ለሽሮ ጭምር እንደሚሆን ይሄ ተክል ጥሩና ጥሩ ከመሆኑ አንጻር የተጎዳ መሬትም በእርከን ላይ ተክለን የተጎዳ መሬትም እንዲያገግሙ እያደረግን ካሉት በተፋሰስ ውስጥ አንዱና ዋነኛው ይሄ እርግብ አተር ፒጃምፒ ነው። በተለይ በመሬት ለምነት በመጠበቅ አንጻር ይሄኛውን ከላይ ቅጠሉን እየበተነ መሀል ላይ ሙሉ በሙሉ እንዲለብስ ያደርጋል። አሁን እነዚህ በበቆሎ ውስጥ ተሰባጥሮ የሚዘራ አለ። ለብቻ የተጎዳውን መሬትን ለብቻ እንዘራለን። በቆሎ ላይ አሰባጥረን ስንዘራ በቆሎ ከደረሰ በኋላ ይሄኛውን ደግሞ ብቻውን እሱን ለመሬት ለምነት እንትን እንዲያደርግ ወደ 3-4 ወር በቆሎ ከተነሳ በኋላ ብዙ ጥቅም እንዲሰጥ ለመሬት ለምነት ደግሞ እስከሚታረስ ድረስ እርጥብነትን ይዞ ቁጭ ይላል። ስለዚህ እርጥብነት ተያዘ ማለት የመሬት ለምነቱ ይጠበቃል። የመሬት ለምነቱ ሲጠበቅ እዛ ውስጥ ብዙ ትሎች ደግሞ እርዝ ወርሞች እዛው ስላሉ የአፈር ለምነትን ከመጠበቅ አንጻር ብዙ ሚና ያለው ተክል ፒጃምፒ ወይም እርግብ አተር ነው። ግሪን ማለት ደግሞ የተፈጥሮ ማዳበሪያ ነው። የተፈጥሮ ማዳበሪያም ሆኖ ለመሬት ፈርቲሊቲ ወይም ምርትና ምርታማነቱን እንዲያረጋግጥ የሚያደርግ የተፈጥሮ ማዳበሪያ ነው። የተፈጥሮ ማዳበሪያም ሆኖ ከአካባቢ ከተለያዩ ነገሮች ከተለያዩ እጽዋቶች የሚሰራ ነው። እሱም ጠቀሜታው ምርትና ምርታማነት እንዲጨምር ያደርጋል። የምርቱ ጥራት እንዲኖር ያደርጋል። በተጨማሪ ደግሞ 20% ከምርት ከማዳበሪያ ወጪውም ይቀንሳል። ደግሞም በጋና ክረምት እሱን መጠቀም ይቻላል። በመረጨት ነው እሱን የምንጠቀመው። አጠቃቀሙ ደግሞ 1 ሊትር በ
22 ሊትር ነው የምንጠቀሙ ውሃ በጥብጠን ነው የምንጠቀሙ። ስንጠቀምም ደግሞ ጀርካኑን ከመክፈት 3 ሊትር ጀርካን አለ፣ 5 ሊትር አለ፣ 25 ሊትር በ25 ሊትር አለ። እሱን አጠቃቀሙን ሲንጀምር በመጀመሪያ 3 ሊትሩን ስንጠቀም በ22 ሊትር 1 ሊትር ነው የምንጨምረው። በ22 ሊትር 1 ሊትር እየጨመርን ገና ጀርካኑን ከመክፈታችን በፊት እናነቃንቃለን። ካነቃነቅን በኋላ በሊትሩ እንቀዳለን። በመርጫው ላይ በመጀመሪያ በገባው ውሃ ላይ እሱን 1 ሊትር እንጨምራለን። ከጨመርን በኋላ ተመልሰን ደግሞ ውሃውን እንጨምራለን። ተመልሰን እንጨምረው ለምንድን ነው? እንዲዋሃድ ስለምንፈልግ ነው። ከዛ በመጀመሪያ ቃሪያ ከተከልን በኋላ በ15ኛው ቀን እንጠቀማለን። በ15ኛው ቀን ከተጠቀምን በኋላ ስንጠቀም ደግሞ ሙሉ በሙሉ ቅጠሉ በሱ መርጠፍ መቻል አለበት፣ መንካት መቻል አለበት፣ ወይም ስሩ ላይ ሙሉ በሙሉ ማጠጣት መቻል አለብን። በመርጫው ስንረጭ ደግሞ ቀጥታውን ይዘን አንዱ ወይም ሳንሸወድ እያንዳንዷን ጠብቀን ስቴፖን ጠብቀን መሄድ መቻል አለብን። ሁለተኛው ደግሞ ከ2 ቀን እስከ 25 ቀን ነው የምንጠቀመው። ሶስተኛውን ደግሞ ስንጠቀም ፍሬው ሲይዝ እንጠቀማለን። ፍሬው አንዴ ለቀማ ካካሄድን በኋላ እንጠቀማለን። ፔር ሄክታር የምንጠቀመው 150 ሊትር ነው። ፔር ሄክታር የምንጠቀመው 150 ሊትር ነው። እኛ ግን ለዚች 250 ሚሊ ሊትር ተጠቅመናል። የተጠቀምነውም ደግሞ አጠቃቀሙም ጥሩ ነው። የምርት ይዘቱም ደግሞ ምርትና ምርታማነት እንዲጨምር ያደርጋል። ሊቃሪያ ደግሞ ጥራትም አለው። ለወደፊቱ ቀጣይነት ያለ የመሬት ለምነቱንም ይጠብቃል። ስሜ ገብሬ ጋንአሞ እባላለሁ። በወላይታ ዞን አበላ አባያ ወረዳ የአበላ ሲፓ ሰብል ልማትና ጥበቃ ባለሙያ ነኝ። አሁን ይሄን የሚታውን እንደምናዘጋጅ እንዴት አካባቢው ውሃ አጠር ወይም ዝናብ አጠር ከመሆኑ የተነሳ ጎዝጉዘን ወይም በእቀባ እንዴት ማልማት እንደምንችል፣ በአጠቃላይ እቀባውን እንዴት መስራት እንደምንችል፣ አሰራሩን በአካባቢ ከሚገኙት ማንኛውንም አይነት የሰብል ተረፈ ምርቶች ከበቆሎ አገዳ፣ ከማሽላም፣ ከሳር፣ ከተለያዩ ከአረም መበስበስ የሚችሉት ከማንኛውም አይነት ማዘጋጀት፣ አፈሩን መሸፈን፣ መጎዝጎዝ በምንችላቸው ነገሮች መጎዝጎዝ እንችለዋለን። ይሄ ማለት ለአካባቢው ምንም ጉዳት ሳያደርስ ለአፈሩም ለምነትን የሚያሻሽል በመሆኑ ይህን የምታዩት ጉዝጓዝ ጎዝጉዘን ነዋል። ከማንኛውም በቆሎም አገዳውን ምርቱን ካነሳን በኋላ ለከብቶች መኖ የሚሆነውን አስቀርተን አላስፈላጊ የሆኑትን የሰብል ቅሬቶችን እነኛን ሳርም ቅጠላ ቅጠልን ሰብስበን እንደዚሁ ጎዝጉዘን ከዛ በኋላ እርጥበቱን እንደጠበቀ ሆኖ ልንዘራ ከመዝራት በፊት 3 ወር ያህል እዛው ቦታ ላይ ተጎዝጉዞ እላዩ ላይ የጎዘጎዝ ነው በምስጥ እየተበላ ንስልን። ያን ደግሞ ከሌላ ቦታም አምጥተን ያችን ያሰብናባትን ቦታ እንጎዘጉዛለን፣ ጉዝጓዙ እንጨምረዋለን። የመጀመሪያው በምስጥ ተበልቶ ሳሳ ስል ያን ሌላ ቅጠላ ቅጠል ሰብል ተረፈ ምርት ከሌላ ከማሳ ዙሪያ አምጥተን እንሸፍነዋለን እና ይሄ ምርታማነትን ለመጨመር እርጥበት አጠር አካባቢ ስለሆነ እርጥበቱን በሚገባ እንዲጠብቅልን ይረዳል። ስሜ አለሙ አየሌ ነው የሚባለው። ቀበሌ ያው አበላ ሲፓ ነው። ወረዳው ያው አበላ አባያ ወረዳ ነው። ወላይታ ዞን ነው የሚገኘው። እና አሁን እኔ ለማብራራት የሚፈልገው ስለ እቀባ እርሻ ነው። እቀባ እርሻ የሚባለው ከዚህ በፊት እንግዲህ እኛ ትምህርቱን ከኤፍቲሲም ከቃልዮት ጠረጴዛ ልማት ማህበርም መንግስትን አስፈቅዶ አሁን እኛን የሚያስተምሩ አሉ። እነዚህ ሲያስተምሩ መጀመሪያ ሲናገሩ መሬትን እናንተ ማልበስ አለባችሁ፣ መሬትን እናንተ መቀለብ አለ መደለብ አለባችሁ ስለዋ መሬት ይደለባል እንደ ብለን ነበር። ግን
ገና እኔ መጀመሪያ አመት ይሄውን እንግዲህ አራተኛ አመት ነው ከባልሻኔ ከጀመርኩ። ግን በመጀመሪያ አመት 8 መስመር በቆሎ ዘርቼ ነበርኩ። 8 መስመርን 80 በ40 አድርጌ ከዘር እስከ ዘር 40 ከመስመር እስከ መስመር ያለውን 80 በማድረግ ስፔስኩን በመጠበቅ እየቆፈርኩ ተክዬ ነበርኩ። በቆሎ 2-1 በቃ በጥሩ ሁኔታ በቆሎ ያዘልኝ። ከዛም በኋላ አይቼ ሌላ ማሳ ብዙ የዘራሁት ምን ሆነ? አድጎ ሲደርስ ፀሐይ ሲመጣ ደረቀ። ግን ይሄ እኔ በሚገባ አልብሼ ጥሩ አድርጌ ያስኩት ኮምፖስትም የጨመርኩበት ጥሩ ምርት ሰጠ። ከዛም በኋላ በሚቀጥለው አመት እንደገና ደግሞ በመጨመር 20-40 ጀመርኩ። 20-40 አድርጌ እንደገና በቆሎ ዘራሁ። ይሄ በቆሎም በጣም ተአምር የሚገርም በቆሎ ሆነ። ወይኔዋ እኔ አንድ ጥማድ ቢዘራ ወይ ሁለት ጥማድ ቢዘራ ለራሴ የሚበቃ ነበር፣ ለቤተ ቀለብ የሚሆን ነበር ብዬ እንደገና ዘርቼ ያው አምናም እዚህ መጥተውም አይተዋል ቀባ ያዘሩት። በጣም እነሱም በዚህ ስራ ተደስቷል። እኔ በተለይ በጣም ተረክቻለሁ፣ በጣም ደስ ብሎኛል። ዘንድሮ ደግሞ 25/110 አንድ ጥማድ ትንሽ በዛ አድርጌ ዘርቻለሁ። ከዚህ በፊት መሬቱ ተመንጥረው አባቶቻችን ሲዘሩ የነበረው መሬቱ ተመንጥረው ውሃ በውሃ እየታጠበ እንደገና ደግሞ በንፋስ እየታጠበ መሬቱ ተራቁቶ ምርት መስጠት እየተወው አረም በቃ በቀባ የማይሰራ ነገር የለም። እንደዚህ ያገኙ ሌላ አረም እንዳይወጣ እንደዚህ ግጥም አርጎ ማልበስ ነው። የሚተከላል እንሰትም ይተከላል፣ ሙዝም ይተከላል፣ ማንጎም ይተከላል። በቀባ የማይሰራ ነገር የለም። ምን ይጠቅማል? ይሄ ቀባው ምን ይጠቅማል? ፀሐይ በሆነ በተለይ ዝናብ አጠር በሆነ አከባቢ ቆላማ አከባቢ ፀሐይ አጠር በሆነ አከባቢ ምን ያደርጋል? አንዴ የዘነበው ዝናብ እስከ 15 ቀን እስከ ወር 15 ቀን ይቆያል። ዝናብ እስኪመጣ ድረስ ይቆያል። ይሄሉ ወዲያው አይጠወልግም። ችሎ ባይሆን እስከ 2 ወር ድረስ መጀመሪያ የዘነበው ዝናብ መሬቱ ስለለበሰ አንድ ሳይቀር ወደ መሬቱ ውስጥ ሰርጎ ይገባል። ውስጥ ደግሞ መሬቱን የሚያዳብሩ የተለያዩ ትላትሎች ውስጥ ይፈጠራሉ። ምስጥ ደግሞ ይሄንን ያለበሱትን ሳሩንም ቅጠሉንም ሌላ የደረቁ ነገሮችንም ለመብላት ይወጣል። ምን ያደርጋል? መሬቱን ያረጥባል። ለራሱ ምግብ ሲል ይወጣል ይገባል። እሱ በከፈተው ቀዳዳ ደግሞ ዝናብ እስከ ውስጥ ይገባል። ይሄሉ በቃ ምርታማ እንዲሆን ያደርጋል። ስለዚህ እኔ በተለይ አሁን በዚህ በቀባ ስራ በጣም ተረክቻለሁ። በጣም ተረክቻለሁ። መጀመሪያ ግን ሲንጀምር ብዙ ቀልድ ነበር። አንተ በረቀልብ እንጂ ደሞ እንዴት አንተ አፈር ትቀልባለህ? አፈር እንዴት ይቀባ? አፈር ደሞ እንዴት ተደርጎ ይታቀባል ተብሎ ነበር። ግን አሁን ለሚያዩትም በጣም ይሄን አይተው መተውም ከኔ አሁን ስልጣና ልምድ ሊውጥ መተው ይሄን አይተው እዚህኛ ጋር አሁን ለምሳሌ ሲፓ ላይ በተለይ እዚህ ቀጠና አንድ ላይ ያዩት በቃ እግዚአብሔር እንደው ለኛ ጤና አይስጠን እኛም እንሰራለን ብለው እኛም የምንፈልገው ምርት ነው፣ ውጤት ነው፣ ለውጥ ነው፣ እኛ የለውጥ ሐዋርያ ለመሆን እንተጋለን ብለው አይቶ ነው የሄዱት።